አረ በዚህም በደንብ ይታያል። ይህ ኃይለኛ ዝናብ ነው። ሀገራት የዝናብ ወይም የውሃ እጥረታቸውን ለመፍታት ከከርሰ ምድር ውሃ ቁፋሮ ጀምሮ እስከ ደመና ማዝነብ የደረሱ የተለያዩ አማራጮችን ይጠቀማሉ። ደመናን ማዝነብ እየተለመደ የመጣ የሳይንስ ግኝት ሲሆን ደመና ከመሬት ከፍ ብሎ በሚገኝ ከባቢ ላይ በትነት መልክ የሚገኝ የውሃ ስብስብ ቅንጣትም ነው። ደመናን ማዝነብ ወይም ክላውድ ሲዲንግ ማለት ደግሞ በከባቢ ውስጥ የሚገኝ በሚሊዮን የሚቆጠር ወደ ዝናብ ያልተቀየረ ነጠብጣብ ወይም ቅንጣትን በንጥረ ነገር ርጭት አማካይነት ከነጠብጣቡ ከፍ ብሎ እንዲያድግና ወደ መሬት ዝናብ ሆኖ እንዲወርድ ማድረግም ነው። ይህ ደመና ባለበት አካባቢ ላይ በአውሮፕላን የኬሚካል ርጭት የሚደረግ ሲሆን ሲልቨር አዮዳይድና ፖታሺየም አዮዳይድ የተሰኙ ንጥረ ነገሮች ተበታትኖ የነበረው ደመና ላይ ሲያርፉ ደመናው እንዲሰበሰብና ወፈር ወዳለ የውሃ እንክብል እንዲቀየር ያደርጉታል። ይህ የውሃ እንክብል በመሬት ስበት አማካይነትም ወደ መሬት እንዲዘንብ ይደረጋል። የንጥረ ነገር ርጭቱ ሀገራት እንዳላቸው አቅም ከመሬት ወደ ደመና መርጨት እንደሚቻልም ነው የሚነገረው። በሮኬት መልክ መተኮስ የሚቻል ሲሆን በሰው አልባ አውሮፕላኖችም ርጭት ማድረግ ይቻላል። በአውሮፕላን ከደመናው በላይ አሊያም በታች እየበረሩ መርጨት ነው። ሆኖም ደመናው ኖሮ በቂ እርጥበት ኖሮት በበቂ ደረጃ አድጎ ወደ ዝናብ የማይቀየር ደመና የተጠቀሱት ንጥረ ነገሮችን ሲያገኝ በአይን የማይታዩት የዝናብ ጠብታዎች ተሰብስበው ወደ ዝናብነት እንዲያድጉም ያደርጋቸዋል። ይህ ተግባር እውን መሆን ከጀመረም ከ70 ዓመታት በላይ የሆነ ሲሆን በዚህም የዓለም የሜትሮሎጂ ድርጅት የሚታወቁ ከ50 በላይ የዝናብ ማብልጸጊያ መንገዶች እንዳሉም ነው የሚነገረው። ኢትዮጵያም ባለፈው ዓመት በአውሮፕላን የሚረጨውን ሂደት በመከተል ከደመናው ስር በመሆን ንጥረ ነገሩን በአውሮፕላን ደመናን የማዝነብ ቴክኖሎጂን መሞከሯ ይታወቃል። ደመናን የማዝነብ ቴክኖሎጂ ላለፉት 30-40 ዓመታት በንድፍ ደረጃ ሲነገር የነበረ ቢያንስ ባለፉት ከ15 ዓመታት ውስጥ ደግሞ በተግባር በተለያየ መንገድ የተሳካ ሙከራ በዓለም ላይ ማድረግ ተችሏል። በአሁኑ ሰዓት ከ50 ሀገራት በላይ ደመናን የማዝነብ የበረዶን ክምር ጉዳት በእርሻ ላይ እንዳያደርሱ በቀለለ መንገድ እንዲወርዱ የማድረግ ደመናን የማከማቸት መሰል ስራዎች የሚሰሩ በርካታ ሀገሮች አሉ። ለኢትዮጵያ ግን እጅግ አስፈላጊ የሆነ ፕሮጀክት ነው። ይህንን ፕሮጀክት የሚሰሩ ሀገራት እንደኛ ግድብ የሚገነቡና ኤሌክትሪክ የሚያመነጩ ግድብ የሚገነቡና የኢሪጌሽን እርሻን የሚያስፋፉ ሀገራት ከምንም በላይ የደመናን ክምችት ወደ ዝናብ ለመቀየር ይሰራሉ። ዘንድሮም ኢትዮጵያ ይህንን ደመና የማዝነብ ቴክኖሎጂ በመጠቀም በድርቅ በተጎዱ የሀገሪቱ አንዳንድ አካባቢዎች ዝናብ ማዘነብ ችላለች። አረ በዚህም በደንብ ይታያል። ይህ ኃይለኛ ዝናብ ነው። ይህንን ከደመና ዝናብ የማመንጨት ቴክኖሎጂ እስራኤል፣ ቻይናና የተባበሩት አረብ ኤምሬቶች በተለያየ መልኩ የሚጠቀሙበትና በረሃማ ቦታዎቻቸውን ማልማት የቻሉ ሀገራት ናቸው። ኢትዮጵያ ባለፈው ዓመት ይህንን ቴክኖሎጂ ጥቅም ላይ ስታውል የተባበሩት አረብ ኤምሬቶች የተለያዩ ድጋፎችን ማድረጓና የኢትዮጵያ ባለሙያዎችን በሰፊው መሳተፋቸው ይታወቃል። ከበረራ ጋር በተያያዘም የኢፌድሪ አየር ኃይል የጥገና ባለሙያዎችና አብራሪዎችን በዚህ ቴክኖሎጂ ሙከራ ወቅት አሳትፎም ነበር። ጠቅላይ ሚኒስትር አብይ አህመድ ያስጀመሩትና የኢኖቬሽንና ቴክኖሎጂ ሚኒስቴር የሚመራው ይህ ስራ የጠቅላይ ሚኒስትር ጽህፈት ቤት የብሔራዊ ሜትሮሎጂ ኤጀንሲን ጨምሮ የተለያዩ ድርጅቶች የተሳተፉበትም ነበር።